ፈጽሞ ያሳዝናል እንጂ እዛ ያስቅም እጅብ ያሳዝናል እንጂ እዛ ያስቅም አጅብ ጦጣውና ፍልዳ ዝንጀሮ ጃስትግም የወሎ ሸህ ሁሴን ያጠሩትን አጥር አጂም የወሎ ሸህ ሁሴን ያጠሩትን አጥር ማንም አያፈርሰው ያም ቤጠር ያም ቤጠር አጂብ አባት ያለውና አባት የሌለው ይህን አባት ያለውና አባት የሌለው ያስታውቅ የለም ወይ ከወደ ኋላው ነው ከወደ ኋላው የፍቅር ወቻ ዋሆየ የሚቋደሱበት
ነው እናት ዓለም ደሴ ዋቦዬ የውበት አዳራሽ አጀብ ነው እናት ዓለም ደሴ ዋቦዬ ይህም ላይ አላወቀሽ አጀብ መንፈስ ያረካል ዋቦዬ ሁሌ በተዘታሽ አጀብ ነው ባቲና ኮምቦልቻ ከሚሴና ሀርቡ የነሸቅ ያገ የማይ አጠገቡ ጃማና ደጎሎ ወረይኑ ካቤ የጠጩ የጮማው አይጠፋም ከልቤ ስንትፍትፍ የሚለው የነጩ ጥፍሰለ እንዴት ነው ደጋፉ ይላላ ከላለ ስንትፍትፍ የሚለው የነጩ ጥፍሰለ እንዴት ነው ለጋቡ ኢላላ ከላላ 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 ነው የቷሄ ከላላ ከላላ ነው የቷሄ ከላላ ከላላ ነው የቷ የሚያምረው አንገቷ ደስ ይላል ደስ ይላል ነው የቷሄ ደስ ይላል ወሎ ላይ ነው የቷሄ ደስ ይላል ከላላ ነው የቷ ያበራል ቀየቷ ላምሮት ያሸናፊዎች አሸናፊ አሸናፊው ሊለይ ሶስተኛው ዙር ብቻ ነው የሚቀረው። ቀደም ሲል እንደተከታተላችሁት በሁለተኛ ዙር ስላቸው ሰላማዊት ቦጋለ በኤልኤም 3 አህመድ ሁሴን በኤልኤም 4 ተወክለው ስራዎቻቸውን አቅርበዋል። ዳኞች ካለን ሰዓት አንጻር አጠር አጠር አድርገው አስተያየት ይሰጡልናል። የዕለቱ የክብር ዳኛችን ደግሞ ነጥብ ይሰጥልናል። እሺ፣ ከሰላማዊት ልጀምር እንደ አገባባችሁ። ሰላማዊት ከምርጫ ይስነሳ ቆንጆ ምርጫ ነው። ካንቺ ያዘፋፈን ስታይልና የድምጽሽ ካራክተር ጋር በደንብ የሚሄድ ነው። ብዙ ጊዜ እንደተነጋገር ነው የወንድ ዘፈን ሴት ልጅ ስትዘፍን ዋናው ፈታኙ ነገር ሬንጁን በሚገባበት ነገር ማስቀመጥ ነው። እሱም ጥሩ ተስማሚ ነበር። ታች ላይም ስትቸገር ያልሰማውም ወደ ላይኛውም ላይ ስትቸገር ያልሰማውም። ምናልባት ግማሽ ከፍ ብቲ ሞር ኢነርጄቲክ ሆነሽ ትዘፍኛለሽ የሚል ግምት አለኝ። ትንሽ ኢነርጄቲክ አልሆነልኝም እንጂ ቆንጆ ፐርፎርማንስ ነበር።
ሁሉ ጊዜ ግን ማል መልሽን ነገር ዛሬም የመጨረሻችን ስለሆነ ብል ደስ ይለኛል። በጣም ሙዚካል ነሽ። ሙዚክን ፊልም ታርጊበትን ነገር እኔ በጣም በጣም አድናቂ ነኝ። እሱ ነገር ይቀጥል ይበርታ። በላምሮት ስቴጅ ብቻ ሳይሆን በሌላ ሙዚክ በመሰሩበት ቦታ ሁሉ እንደዛ ይሁን ይያልኩ አደራላለሁ። ጥሩ ፐርፎርማንስ ነበር። ብዙ አስተያየት የለኝም። አህመድ ያሁኑ ፐርፎርማንስ ላይ ኢንትሮ ላይ ምንም የሚል ነገር ሰማው መሰለ። ይድረስ ለዳኛ ብሩክ የሚል ነገር ሰምቻለሁ ደርሶኛል። ቫልዩ አዳድርጋ በጣም ተጨቃጨቅንና ዛሬ በመንዙማ ስሜት ኢንትሮ ላይ የሰራው ነገር በጣም ድንቅ ነበር። በጣም ወድጄልሃለሁ። በጣም እሱ ባይኖር ኖሮ ምናልባት በመርጫህ በጣም አልስማማም ነበር። እሱ ስላለ ግን ብዙ ኮምፕሌን የለኝም በመርጫ ላይ። ምክንያቱም የሆነ ነገር ለውጥ አድርጋ ስላመጣው ተቀብየዋለሁ። ዜማው የሚፈልገው ምንድነው? በጣም ቱባ የሆነ የባህል ዘፈን ስለሆነ የዛ አይነት ዜማ ነበር የሚፈልገው። በደንብ ተወጥተዋል። ያለኝ አንድ ሐሳብ በጣም እላይ ሆነብህና ከዛ ደግሞ በጣም የሚጮህ ነገር አድካሚ እንዳይሆን ለኛም ስንሰማ የሚጎረብጥ እንዳይሆን ግማሽ ብትወርድ በያስቤ፣ ግማሽ ደግሞ ብትወርድ የመንዙማ ፓርቱ ላይ ደግሞ በጣም ይወርድብሃል። እኔ ላውራ እንዴ? ስለዚህ ይሁን ብዬ ተስማምቻለሁ። ያረፈበትንም ሬንጅ ማለት ነውና አብዛኛው የዜማ ክፍል ሚድ እና ሃይ ላይ ስለሆነ በጣም ወደ ታች ስለማይሆን ነው ይሄንን ሐሳብ የምነግርህ። ቆንጆ እሺ። ሰላም እና አህመድ ጅግሩም ነበር። ሰላም አይት በጣም ትልቅ ተስፋ አለኝ። እንዳትቆሚ መጨረሻው እዚህ ጋር አይደለም። አንድ ሰው ድልድይ ወንዝ ከተሻገረ በኋላ ደግሞ ሌላ ግንብ ሊጠብቀው ይችላልና ህይወት እንደዛ ነች። መሻገር ብቻ ሳይሆን ለጊዜ ያለፍንበትንም የተነሳን የወደቀን ይሄን ኢነርጂ ይዘሽ ሂጂ። በጣም ግሩም ልጅ ስለሆንሽ ይሄን ሐሳብ አቀርባለሁ። ቆንጆ ነው። ቴክኒካሊ ራስሽን አሳድጊ። ሙዚክ ቴክኒክ የቴክኒክ ችግር ሶ ይሄ ቴክኒካሊ በደንብ ራስሽን እየቀዳሽ እንትን አድርጊ። በጣም ግሩም ነው አህመድ። ወፍራም ድምጽህ ለብዙዎች ትንፋሽ ነው ሊል ይችላል፣ እኔ ለምሳሌ ሊል ይችላል። እና ግሩም ነው። ምንድነው አይ ኮንታክት የሚባለው በጣም ክፍተት አይቼብሃለሁ። ኦዲየንስ ምን ይፈልጋል? ማየት ብቻ ሳይሆን ዲዘርን ማድረግ ይሄ በስጋ ብቻ ሳይሆን በመንፈስ የሰውን የኦዲየንስን ስሜት ፊል ማድረግ፣ እሱን ራስን አሳድግ። ሌላ ደግሞ ባክ ቮካል፣ ይሄ ከጀርባ ይዘህ የምትመጣው ቮካል ጥንቃቄ አድርግ ለወደፊትህ። በተረፈ ይሄ ሙዚቃ ባህላዊ በጣም ጉሮሮ የሚጠይቅ ዝም ብሎ መዜም የማይችል በጣም ፈታኝ የሆነ ስራ ነው። እጅግ ግሩም ነው። እሺ፣ እኔም ከአህመድ ልጀምር። አህመድ፣ እኔ መናገር የምፈልገው አንድ ትልቅ ነገር አለ። አንተ ስትሰራ ከመንዙማ ነው የጀመርከው። በእርግጥ ዘፈኑ ላይ ባይኖርም በኢትዮጵያ ሀገራችን በአራቱም አቅጣጫ በጭራሽ ያልሰማ ናቸው። እንዲያውም ደግሞ እንዲህ ባሉ ውድድሮች ላይ የማይመጡ ግን የእኛ የሆኑ አርቲስቲክ ቫሌዋቸው ያላቸው የጥበብ ውበት ከፍ ያሉ የሙዚቃ በጣም ብዙ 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 ሀብቶች አሉን እና ከነሱ መካከል መንዙማ በጣም በዜማው ሀብታምነት፣ በሀሳቦቹ ቅኔና በሀሳቦቹ መልእክት ነፍስን፣ ስጋን፣ ብዙ ነገር የሚፈውስ ከሚባለ የሙዚቃ ስሜት መካከል ነው እና ይህንን እዚህ መድረክ ላይ ይዘህ በመምጣት እኔ በጣም ነው የማመሰግነህ። እግዚአብሔር ያክብር። ከመልእክቱም ከስሜቱም አንጻር አንተ ደግሞ በደንብ ያን ነገር ማዜም የምትችል ከመሆን አንጻር በጣም የተሟላ ነበረ የመንዙማው ስሜት ከነ ትወናው ጀምሮ ማለት ነው እና ለእሱ በድጋሚ አመሰግናሃለሁ። ከዛ ወደ ሁለተኛው ዜማ ስትሄድ፣ ወደ ከላላ ዜማ ስትሄድ እኔ ከዛ ስሜት ወደዛ ስሜት በአንዴ መሄድ ከብዶኝ ነበረ እና በጣም ስሜታዊ አድርጎኝ ስለነበረ የመንዙማው ስሜት እና አውቀ ይሁን ሳታቂ ይሁን ግን አላውቅም፣ ካለንበትም
ከሀገራችንም ስሜት አንጻር እያነቡ እስክስታ ለምደናልና ያን ስሜት ነው እኔ ያገኘሁት። በዛ ስሜት ሆኖ እያዘንን እንስቃለን፣ ተስፋችን ያስቀናል፣ ያለንበት ሁኔታ ያስከፋናልና እሱን ስሜት በጣም ከፍ ብሎ እያየሁት ነበረ። ካለውም ስሜት ከሁሉም ቦታና ለኔ እንደ ታሪክም ነበረ ከመጀመሪያው እስከ ሁለተኛው ያለውና እግዚአብሔር ይክብርልን ለዚህ ፐርፎርማንስ። ሰላማዊት ስመጣ ሰላም ያው የምትወጂው አይነት ዘመናዊ የሆነ የስልተ ምታካሄድ ያለው የዜማ ካሄድም ያለው ነው የመረጥሽው። ከዚህ በፊትነ ትዊስትን ሁሉ ተጫውተሻል። በጣም ስሜቱ በተለይ ደግሞ ሪትሚካሊ በደም ፊልት አድርጌዋለሽ። ከዛ ውጪ ግን በጣም በጣም የሚያማምሩትን የድምጽሽ ቦታዎችን ከዚህ በላይ መጠቀም ትችይ ነበር። ቦታው ደግሞ ክፍት የሆኑ የዜማ ቦታዎች ይተውልሻልና እዛ ላይ ሁሌ ያስለመድሽንን ኢምፕሮቫይዝ ማድረግ የሚያምሩ ነገሮችን መጨማመር ትችይ ነበር ይያልኩኝ። እሱ ጎዶሎ ሆኖ ተሰምቶኝ ነበር። ሌላው ነገር ላይ በተለይ ስልተመት ስሜትሽን ደግሞ አድንቄያለሁ። ይሁን ያለኝ እኔ ነኝ አይደል? አዎ። ሰላማዊት ወጋለ 24600 ነጥብ ሰጥቼሻለሁ። አህመድ ሁሴን 24650 ነጥብ ሰጥቻለሁ።